Okay, find the inverse of this matrix አለን 3 by 3 matrix ነው አንድ ነገር inverse ማይኖረው አንድ matrix inverse ማይኖረው determinantu 0 ከሆነ ብቻ ነው so የዚህ ነገር inverse ፈልጉ ነው የሚለን እንዴት አርገን ነው የምንሰራው ያንድ ነገር ዜጋ ተከታተሩኝ ያንድ ነገር inverse ማለት inverse እንዴት ነው የምናገኘው inverse is equal to adjoint of the matrix adjoint of the matrix A over the determinant of the matrix A ማለት ነው. So inverse እንዴት ነው የምናገኘው? adjoint of the matrix A divided by determinant of the matrix A ነው. ስለዚህ adjoint-ን መፈለግና determinant-ን መፈለግ ብቻ ነው የሚጠበቅብን. adjoint ደግሞ ማለት ነው ኮፋክተሮችን ትራንስፖዝ እናደርጋቸው ነው. አይደለ? ኮፋክተሮቹን እያንዳንዱን እንፈልግና እዚህ ጋር C11, C12, C13, C14, C15, C16, C1 ስለዚህ እዚህ ጋር አሁን A11 ነው A12 A13 A21 A22 A23 A31 A32 A33 ስለዚህ የነዚህን ኮፋክተር ከፈለግን በኋላ ከዛ ዲተርሚናንቱን ፈልገን አድጆይንቱ ዲቫይደድ ባይ ዲተርሚናንቱ ነው አድጆይንቱ ማለት ያገኘነው ኮፋክተሮቹ ትራንስፖዝ ይደረጉ ነው ስለዚህ እዚህ ጋር በደንብ ተከታተሉኝ C11 ስንሰራ ይሄንን ስንደምረው 1 + 1 2 ነው አይደል 2 ከሆነ ፖዚቲቭ ይሆናል ኢቭን ኮነ ፖዚቲቭ ይሆናል ኦድ ኮነ ደግሞ ኔጌቲቭ ይሆናል ሶ እዚህ ጋር ፖዚቲቭ ነው ሶ C11 ማለት ይሄ ነው አይደል ዘ ፈርስት ሮ ዘ ፈርስት ኮለን ስለዚህ ዘ ፈርስት ሮ እና ዘ ፈርስት ኮለን ስናገኝ እዚህ ጋር ይታያቻሉ ያስባሉ ዘ ፈርስት ሮ እና ዘ ፈርስት ኮለንን ስንይዝ ምን ይቀርናል እዚህ ጋር 1 2 እና 4 5 ይቀርናል ስለዚህ 1 ታይምስ 5 ማይነስ 2 ታይምስ 4 ይሆናል ማለት ሁልጊዜ እንደዚህ ያለው ሲቀነስ ይሄኛው ይሆናል ማለት ሶ 1 times 5 is 5 5 minus 2 times 4 is 8 ስለዚህ እዚህ ጋር C11 ምን ይሆናል ማለት ነው 5 minus 8 is equal to negative 3 ይሆናል ማለት ነው ሶ C11ን ከሰራን በኋላ C12ን ስራውን C12ን ስትሰራ 1 plus 2 3 ነው first row second column ማለት ነው በኔጌቲቭ ይባዛል ሶ በኔጌቲቭ ይባዛል first row second column ስለዚህ እዚህ ጋር ፈርስትሮ ሰከንድ ሮ ኮለንን ስንይዝ ይታያቸዋል ብዬ አስባለሁ ፈርስትሮ ሰከንድ ኮለንን ስንይዝ ማን ነው የሚቀረው -3 2 9 and 5 ነው የሚቀረው ሶ -3 ታይምስ 5 -15 -2 ታይምስ 9 18 ይሆናል ማለት ነው -15 -18 ይሆናል ስለዚህ እዚህ ጋር መተን ሲዋን ቱን ይሆናል ማለት ነው -15 -18 ይሆናል ማለት ነው ሶ እዚህ ጋር -15 -80 -33 ስለሚሆን -33 በኔጌቲቭ ሲባዛ ፖዚቲቭ 33 ይሆናል ሲዋንቱን ከሰራን በኋላ C13 ደግሞ እሱኛውን ደግሞ እንሰራለን ማለት ነው C13 ደግሞ ማለት ፈርስት ሮ ሰርድ ኮለን አይደለም እንይዘው 1 + 3 4 ነው ኢቭን ነው የሚሆነው ሶ ፈርስት ሮ እዚህ ጋር መተን ፈርስት ሮ እዚህ ጋር አለችን ከዛ ደግሞ ሰርድ ኮለን ደግሞ ይሄኛው ነው አይደል 3 to 5 ሶ ፈርስት ሮ ሰርድ ኮለን ስንይዝ ማን ነው የሚቀረን -3 1 9 እና 4 ይቀረናል ስለዚህ እንደዚህ ስናባዛው -3 ታይምስ 4 -12 ነው -12 -9 ታይምስ 1 ደግሞ 9 ይሆናል ስለዚህ -12 -9 ይሆናል ማለት ነው ሶ እዚህ ጋር ስንመጣ ምን ይሆናል ማለት ነው -12 -9 ይሆናል ስለዚህ ይሄ ስንት ይሆናል -21 C13 ስለዚህ C11 C12 C13 ጨረስን አሁን C2 ቤት ገባን ማለት ነው C21 is equal to 2 + 1 አሁን 3 ሰከንድ ሮ ፈርስት ኮለን ሲደመር ኦድ ስለሚሆን በኔጌቲቭ ይባዛል ኦድ ሲሆን በኔጌቲቭ ይባዛል ሶ ሰከንድ ሮ ፈርስት ኮለን ማለት እዚህ ጋር መተን ሜትሪክሳችን ላይ ማለት ነው ሰከንድ ሮ ማለት ይሄ ነው አይደለ ፈርስት ኮለን ደግሞ ይሄ ነው ስለዚህ እቺንና እቺኛዋን ስናሰምራት ማን ትቀረናለች 2 3 4 5 ይቀረናል ስለዚህ 2 ታይምስ 5 10 ነው ሁልጊዜ ይሄ ሲቀነስ ይሄ ነው ብያቸዋለሁ 2 ታይምስ 5 is 10 10 minus 3 times 4 ደግሞ 12 ይሆናል 10 minus 12 ይሆናል ማለት ነው ስለዚህ እዚች ጋር ሲቱዋናችን ላይ 10 minus 12 ይሆናል ማለት ነው 10 minus 12 ደግሞ ኔጌቲቭ 2 ነው so negative 2 በኔጌቲቭ ሲባዛ ፖዚቲቭ 2 ይሆናል ማለት ነው ስለዚህ እዚህ ጋር C21ን ሰርተናል C21ን ሰርተናል ከዛ ደግሞ C22ን እንሰራለን ማለት ነው እዚህ ጋር C22ን እንሰራለን C22 ሰከንድ ሮ ሰከንድ ኮለም ማለት ነው ስለዚህ C22 ላይ ስንመጣ እዚህ ጋር C2 ሮ 2 ኮለን 2 ነው የምንይዘው ሮ 2 ኮለን 2 መስቀለኛው አንድ ላይ ታርፋለች ስለዚህ ማን ነው የሚቀረን 1 3 9 5 ነው የሚቀረን ስለዚህ እንደዚህ ስናደርገው 5 1 times 5 5 minus 3 times 9 27 5 minus 27 ይሆናል ማለት ነው ስለዚህ እዚህ ጋር መተን 5 minus 27 ይሆናል ማለት ነው
ክሪያቶም c2 2 ማለት እዚህ ጋር c2 2 ስንይዝ 1 ላይ ነው የምንይዘው 1 times 5 5 ነው minus 9 times 3 ደግሞ 27 ስለሆነ ስለዚህ እዚች ጋር መተን 5 minus 27 ስንት ይሆናል negative 20 2 ይሆናል ማለት ነው c2 2ችንን ከሰራን በኋላ አሁን ወደ ምንድነው የምንሄደው ወደ c2 3 እንሄዳለን ማለት ነው ማለት ነው c2 3 cofactor of row 2 colon 3 አሁን 2 plus 3 5 positive odd ስለሆነ በኔጌቲቭ እናባዛለን ስለዚህ እዚህ ጋር እንደምታዩት row 2 colon 3 ነው አይደል እዚህ ጋር መተን row 2 colon 3 ማለት here we have row 2 here we have colon 3 that means ሁለት ላይ ነው መስቀለኛው የሚያርፈው row 2 colon 3 right ስለዚህ ማን ይቀረናል ማለት ነው እቺናችን ስናደርጋት 1 1 2 9 4 ይቀረናል ስለዚህ 1 times 4 4 minus 2 times 9 18 4 minus 8 ይሆናል ማለት ነው ስለዚህ እዚህ ጋር መተን 4 minus 18 ይሆናል ማለት ነው 4 minus 18 is negative 14 negative 40 በኔጌቲቭ ስናደርገው positive 40 ይሆናል አሁን c2 3 ከሰራን በኋላ ምን row 2 ጨረስን ማለት ነው እዚህ ጋር row 1 colon 1 row 1 colon 2 row 1 colon 3 ጨርሰን ነበር row 2 colon 1 row 2 colon 2 row 2 colon 3 ጨረስን የመጨረሻው row row 3 colon 1 ላይ ገባ ማለት ነው c3 1 plus ነው so c ደመር 1 4 ስለሆነ ማለት ነው so row 3 colon 1 ማለት ነው ስለዚህ እዚህ ጋር መተን ሜትሪክሳችን ላይ row 3 colon 1 9 ላይ መጣላል መስቀለኛው ይታያችኋል ያስባሉ row 3 colon 1 ስንይዝ ምን ምን ይቀራሉ 2 3 1 2 ይቀራሉ so 2 times 2 is 4 4 minus 3 ይሆናል ማለት ነው ስለዚህ እዚህ ጋር መተን c3 1ችን ምን ሆነ 4 minus 3 ሆነ ማለት ነው 1 ሆነ ማለት ነው ኦኬ ጋይስ የገባችሁ ነው በያስባለው ኮፋክተሮቻችን ነው እየሰራን ያለ ነው ሮ 3 ኮለን 1 ላይ ደርሰናል ከዛ እዚህ ጋር አሁን ማንን እንጽፋለን ሮ 3 ኮለን 2 ላይ አሁን 3 plus 2 እዚህ ጋር 5 ስለሆነ 5 ደግሞ odd ስለሆነ በኔጌቲቭ ባዛል ሮ 3 ኮለን 2 ላይ ነው ያለ ነው ስለዚህ እዚህ ላይ መተን ሜትሪክሳችን ላይ ሮ 3 ኮለን 2 ስንይዝ here we have ሮ 3 here we have ኮለን 2 4 ላይ ነው የሚያልፈው መስቀሉ ስለዚህ ማን ይቀራል 1 3 minus 3 ናቱ ይቀራል so 1 times 2 is 2 2 minus minus 3 times 3 ደግሞ 9 2 minus minus 9 ይሆናል ማለት ነው so እዚች ጋር መተን 2 minus minus 9 ይሆናል so 2 minus minus 9 ይሄ plus ለሚሆን 2 plus 9 is 11 በኔጌቲቭ ሲባዛ ኔጌቲቭ 11 ይሆናል ማለት ነው ኦኬ ከዛ በኋላ የመጨረሻ የሚቀረን ማን ነው 3 3 ቀረናል ሮ 3 ኮለን 3 ሮ 3 ኮለን 3 ስንሰራ እዚች ጋር ብንወስዳት አሁን ሮ 3 እዚች ጋር አለችን ኮለን 3 ደግሞ እዚች ጋር አለችን አምስት ላይ መስቀለኛው የሚያርፈው ማለት ነው ሶ እቺ 1 2 ማይነስ 3 እንድ 1 ይቀራል ሶ እንደዚህ ሲቀነስ እንደዚህ ስለምናደርገው 1 times 1 1 ማይነስ ማይነስ 3 times 2 is 6 ሶ 1 ማይነስ ማይነስ 6 ይሆናል ማለት ነው እዚች ጋር ስንጽፋት 1 ማይነስ ማይነስ 6 እናደርጋት ማይነስ ማይነስ ፕላስ ስለሚያደርገው 1 plus 6 7 ይሆናል ማለት ነው ስለዚህ እዚች ጋር እንደምታዩት ኮፋክተሮቻችንን የዚህኛውን ሜትሪክስ ጨርሰነዋል ምንድነው የምናደርገው እንጽፈውና ትራንስፖዝ እናደርጋለን ማለት ነው እንጽፈው በሜትሪክስ ምን ይሆናል እዚች ጋር እንጽፋት እናደርገውና ሜትሪክሳችን እዚህ ጋር እንጽፈው c11 አችን ኔጌቲቭ 3 ነው c12 አችን 33 ነው እዚህ ጋር 33 ነው c13 አችን ኔጌቲቭ 21 ነው ኔጌቲቭ 21 ነው c2 አችን 2 ነው እዚች ጋር እንጽፈዋለን 2 c22 አችን እዚህ ጋር ኔጌቲቭ 22 ነው እሱን እዚህ ጋር ብጽፈው ኔጌቲቭ 22 ይሆናል then c23 አችን 14 አለ እሷን እዚች ጋር እንጽፋታለን ማለት ነው 40 አለ ከዛ እዚህ ጋር c31 ነው አይደል c31 ደግሞ እንደምታዩት እዚህ ጋር 1 ነው 1ን እንጽፈዋለን እዚህ ጋር ከዛ c32 ደግሞ c32 ይሄ ማለት ነው ኔጌቲቭ 11 አለን ኔጌቲቭ 11ን እዚህ ጋር እንጽፋታለን then c33 የመጨረሻው 7 አለ አይደል እንደሚታያችሁ እዚህ ጋር 7 አለ እዚህ ጋር መተን 7 እንጽፋለን ማለት ነው አሁን አድጆይንት ለማግኘት እዚህ ጋር አድጆይንት ለማግኘት ምንድነው እናደርገው ይሄን ትራንስፖዝ እናደርጋለን ትራንስፖዝ ማድረግ ማለት ኮለኑንና ሮን መቀያየር ማለት ነው ስለዚህ ይሄ አሁን ዘ ፈርስት ሮ የሚመጣው ዘ ፈርስት ሮ ምንድነው የምናደርገው ዘ ፈርስት ኮለንን ዘ ፈርስት ሮ እናደርጋለን ማለት ነው ስለዚህ እዚች ጋር ማይነስ 3 2 1 እንደዚህ ትሆናለች ማለት ነው ማይነስ 3 2 1 ትሆናለች እንደምታዩት እዚህ ጋር ፈርስት ሮ ነበረ
ፈርስት ኮለን ነበር እዚኛው ላይ ፈርስት ሮም ሆነ ማለት ሰከንድ ኮለኑ እዚጋ 33 ኔጌቲቭ 2 ኔጌቲቭ 11 ነበር እሱ ደግሞ እዚጋ ሰከንድ ሮ ይሆናል ማለት ነው 33 ኔጌቲቭ 22 ኤንድ ኔጌቲቭ 11 እንደምታዩት እዚጋ ሰከንድ ሮ የነበረው እዚጋ ሰከንድ ኮለን የነበረው ነው እዚጋ ሰከንድ ሮ ያደረግነው እዚጋ ደግሞ ሰርድ ኮለን የነበረውን እዚጋ ሰርድ ሮ ስናደርገው ኔጌቲቭ 21 14 ኤንድ 7 ይሆናል so adjoint ጨርሰናል ቀድም እንዳልኳችሁ እዚህ ጋር inverse is equal to ምንድነው ብለናል adjoint divided by determinant ነው አሁን adjointታችንን እዚህ ጋር adjointታችንን አግኝተናል ይሄው adjointታችንን እዚህ ጋር አግኝተናል right ስለዚህ adjoint ስላገኘን inverse ለመፈለግ ምንድነው የሚቀረን determinant ነው የሚቀረን ማለት ነው determinant is equal to ይሆናል ማለት ነው determinant is equal to ሶስቱን ብንይዛቸው እዚህ ጋር 1ን 2ን እና 3ን ብንይዘው 1 times C11 ነው የሚሆነው ፈርስት ሮ ፈርስት ኮለን ስለሆነ 2 times C12 ፈርስት ሮ ሰከንድ ኮለን ስለሆነ ይሄ C12 ነው የዚህ ኮፋክተር ማለት ነው ሶ 3 times ደግሞ C13 ነው የሚሆነው ስለዚህ እዚህ ጋር ስጽፈው ምን ይሆናል ዲተርሚናንት ኢዝ ኢኳል ቱ 1 times C11 plus 2 times C12 plus 3 times C13 ይሆናል ሶ ምንድነው ያደረግነው just 1 times የዚ ኮፋክተር ይሄ ማለት 1 1 አይደል C11 ይሆናል 2 times የዚ ኮፋክተር ይሄ C12 አይደል C12 ይሆናል ይሄ ደግሞ 3 times C13 ይሆናል ማለት ነው ከዛ ሰብስቲቲዩት ማድረግ ነው ምክንያቱም C11 እና C12 እና C13 ኦሬዲ ስለሰራናቸው ማለት ነው ስለዚህ እዚህ ጋር ምን ይሆናል is equal to 1 times C11 ስንት ነው እዚህ ጋር C11 minus 3 ያለን C11 minus 3 ያለን plus 2 times C12 ደግሞ እንደምትሄዱ እዚህ ጋር C12 33 ያለን ስለዚህ እዚህ ጋር መተን C12 33 ያለን plus እዚች ጋር 3 times ደግሞ C13 C13 እዚህ ጋር ስንፈልጋት C13 negative 21 ነች so እዚህ ጋር negative 21 ትሆናለች አሁን ይሄንን ስንሰራው 1 times negative 3 negative 3 ይሆናል plus 2 times 33 ደግሞ 66 ይሆናል 3 times negative 21 ደግሞ negative 63 ይሆናል so እዚህ ጋር 66 minus 63 3 ነው 3 minus 3 ደግሞ 0 ነው now determinantው 0 ከመጣ ኢንቨርስ አይኖረውም ምክንያቱም ኢንቨርስ ማለት አርጆይንት ዲቫይደድ ባይ ዲተርሚናንት ስለሆነ ዲተርሚናንቱ 0 ስለመጣልን እዚህ ጋር ዲተርሚናንቱ 0 ከመጣልን ይሄ ጥያቄ ኢንቨርስ የለውም ማለት ነው ስለዚህ መጀመሪያ ላይ እናንተ ስትሰሩ ዲተርሚናንቱን በመስራት ነው መጀመሪያ ያለባችሁ ምክንያቱም ይሄን ሁሉ ስቴፕ ሜል ስለማይጠበቅባችሁ ማለት ነው እኔ ይሄን ሁሉ ስቴፕ ሄድኩት ለምንድነው እንዴት ኮፋክተር እንደሚገኝና ደግሞ እንዴት አርጆይንት እንደሚገኝ ለማሳየት ስለፈለኩኝ ጭምር ነው ምንድነው ዲተርሚናንቱ ሌትስ ሴይ እዚህ ጋር 2 ቢሆን ኖሮ ከዚህ በኋላ ያለው ስቴፕ አድጆይንቱ ማካፈል ነው አይደል እዚህ ጋር ምን ብለናል ኢንቨርስ ኢኳል ቱ አድጆይንት ዲቫይደድ ባይ ዲተርሚናንት ነው ስለዚህ ያድጆይንታችንን ሜትሪክስ እዚህ ጋር በሁለት በሁለት ማካፈል ሰው ማይነስ 3 ኦቨር 2 ኦቨር 2 1 ኦቨር 2 ኦቨር 2 ኦቨር 2 አድርገን ያ ኢንቨርስ ይሆን ነበር አሁን ግን ዲተርሚናንቱ 0 ስለሆነ እዚህ ጋር ዲተርሚናንታችን 0 ስለሆነ ኢንቨርሳችን ኤግዚስት አያደርግም ማለት ነው ሶ ይሄ ኢንቨርስ ይሄ ሜትሪክስ ኢንቨርተብል አይደለም እንለዋለን it's not invertible because it doesn't have an inverse and the reason is the determinant is 0 ማለት ነው ስለዚህ እናንተ ከዚያ ስራ ላይ እንዴት ኮፋክተር እንደምናይ ከዛ ኮፋክተሮቹ እንዴት እንደምናስቀምጥና ትራንስፖስ እናደርጋቸው አድጆይንት እንደምናገኝ አውቀናል አንዴ ዋንስ እነዚህ ነገሮች ከሰራችሁ በኋላ የላይኛው ሶስቱን ኮሰዳችሁት ይሄ ሲባዛ C11 ይሄ ሲባዛ C ሲደመር ይሄ ሲባዛ C12 ሲደመር ይሄ ሲባዛ C13 ማለት ይችላልችሁ እነዚህ ሶስቱን ደግሞ ከወሰዳችሁ ይሄ ሲባዛ C21 ሲደመር ይሄ ሲባዛ C22 ሲደመር ይሄ ሲባዛ C23 ማለት ይችላልችሁ the same ለነዚህም ደግሞ መስራት ይችላልችሁ ይሄን በ C31 ይሄን በ C32 ይሄን በ C6 በ C33 አባስቶ መደመር ነው ዲተርሚናንቱን ለማግኘት ማለት ነው so once ኮፋክተሮቹን ካወጣችሁ በኋላ ዲተርሚናንቱ መስራት ይቀላችኋል ግን ከመጀመሪያው ኢንቨርተብል ነው አይደለም የሚለው ለማወቅ አድጆይንት ሳትሰሩ በፊት ዲተርሚናንቱን ቼክ ማድረግ ትችላላችሁ በዚህ ኬዝ ላይ ዲተርሚናንቱ 0 ስለመጣ ኢንቨርተብል አይደለም ማለት ነው ይሄ ጥያቄ ይሄንን ይመስላል ማለት ነው